ደብረ ዳሞ ይህ ታሪካዊ ገዳም ከቁስጥንጥንያ ነገሥታት ወገን ከሚሆን ከንጉሥ ይስሐቅና ከንግሥት ዕድና በተወለዱት በአባታችን በጻድቁ ዘሚካኤል በስድስተኛው ክፍለ ዘመን ነበር የተገደመው። በተጋድሎ ኢትዮጵያዊ የሆኑት አባታችን በሕፃንነታቸው ብልህ በስታልና አስተዋይ በመሆናቸው ስምንቱ ቅዱሳን ጓደኞቻቸው አረጋዊ ብለው በኢትዮጵያ ቋንቋ ሰይመዋቸዋል። አቡነ አረጋዊ ይህን ቦታ ከመገደማቸው በፊት በሰሜኑ የሀገራችን ክፍል በተለያዩ ቦታዎች በማረፍ ለዘለቄታው የሚሆን ቦታ ሲፈልጉ በዚህ በደብረ ዳሞ አናት ላይ የብርሃን አምድ ተተክሎ ተመለከቱ። የቦታውን መስህብነት አስተውለው ቢደሰቱም ከፍታው ግን ለመውጣት የማይደፈር ሲሆንባቸው ዙሪያውን ይዞሩት ጀመር። አቡነ አረጋዊን ለማውጣት እግዚአብሔር መልአኩን ላከላቸው። ተራዳዩ መልአክ ቅዱስ ሚካኤልም ቁመቱ 60 ሜትር የሚሆነውን ትልቅ ዘንዶ በማዘዝ አባታችንን ተሸክሞ እንዲያወጣ የእሳት ሰይፉን አሳየው። የፈጣሪያችንን የባህሪ አምላክነት የተረዱ በሃይማኖት የጸኑ ቅዱሳን እባቦችን ይጨብጣሉ እንደተባለ በእምነት ያዙት። ዘንዶውም አወናጭፎ በተራራው አናት ላይ አስቀመጣቸው። እግዚአብሔር ቅዱሳኑን አይጥላቸውምና ያን ጊዜ በቦታዋ ላይ የብርሃን ድንኳን ተተክሎ ተመለከቱ። የመላእክትን ዝማሬም አዳመጡ። እርሳቸውም ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ በማለት ፈጣሪያቸውን አመሰገኑ። ስለዚህም ቦታው ደብረ ሃሌሉያ ተባለ። በዚህ ተራራ ተጋድሏቸውን አጸኑ። የገዳሙ የመወጣጫ ጠፍር ሁለት አይነት ነው። እንደ ድሬዳዋ ባቡር የዕቃና የሰው ይባላል። የዕቃው ጠፍር በሰፊው የተሰለተለና በረዥሙ የተቀጣጠለ ሲሆን በሀገሬው ትከሻ እስከ ቦታው ድረስ የመጣ አስከሬን እንዲሁም የጠበል ዕቃዎች እየተጎተቱ ይወጡበታል። ሁለተኛው የመወጣጫ ጠፍር ግን ለየት ይላል። ለሰው የተዘጋጀ ነው። ሀገሬው ዘንዶ ይለዋል። ከአምስት የበሬ ቆዳ ተዘጋጅቶ እንደተገመደ ተነግሮናል። በሁለት መዳፍ ካልሆነ በአንድ መዳፍ ብቻ ለመያዝ ውፍረቱ አይሞከርም። በዚህ ወፍራም ጠፍር ወደ ገዳሙ አናት የሚደረገው ጉዞ በሁለት አይነት ዘዴ ነው። ልምድ ያላቸው ጠፍሩን በሁለት እጃቸው ይይዙና በባዶ እግራቸው ቋጥኙን እየተረገጡ ሽቅብ ይወጣሉ። 15ቱን ሜትር በጠፍሩ እየተጎተቱ ይወጡና ቀሪውን 45 ሜትር ከፍታ ደግሞ በተፈጥሮ ከተቀረጹትና በሰው እጅ በተደረደሩት 94 አለትማ ደረጃዎች በኩራት እየተረማመዱ ነው ከዚህ ታሪካዊ ገዳም መሃል አናት ላይ ጉብ የሚሉት። አሁን ከምድር 60 ሜትር ከፍ ሲሉ ወደ ሰማይ ቀረብ ብለዋል። በቅድሚያ አይኖ ውስጥ የምትገባው ጥንታዊቷ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ናት። ዙሪያዋን በድንጋይ ካብና የቦታውን ጥንታዊነት በሚያስመሰክሩ ዛፎች ተከባለች። በጣውላ በድንጋይ ካብና በግንድላዎች ኅብረት መሰራቷን የምትናገረው ቀረብ ብለው ሲያስተውሏት ነው። በሮቿ፣ ቋሚዎቿና አምደ ወርቋ የቀድሞውን የሥነ ሕንፃ ስልጣኔ ይመሰክራሉ። ሥራው ሁለት ዓመት እንደ ፈጀ ጻድቁ ዜና ገድል ሲናገር ታላቁ የዜማ ሊቅ ቅዱስ ያሬድም በክብር እንግድነት ተገኝቶ ስብሐተ እግዚአብሔር አድርሶባታል። ደብረ ዳሞ የተባለበትን ታሪክ መጽሐፈ ገድላቸው ሲናገር ለቤተ ክርስቲያኑ ሥራ ሲባል ሀገሬው በድንጋይና በእንጨት የተሠራ የመወጣጫ ርብራብ ሠርቶ ነበር። ከበዓሉ በኋላ አጼ ገብረ መስቀል ስለ ተሠራው ርብራብ መፍረስና መቆየት አቡነ አረጋዊን ጠየቋቸው። አቡነ አረጋዊም እንዲህ አሉ። ዋውሳ አቡነ አረጋዊ ወይ ቤሎ ዳህምሞ ሎቱስ፣ እሱንስ አፍርሰው ማለት ነው። ከዚያም
በዘንዶ ለመውጣት የመታሰቢያ ይሆን ዘንድ ለመወጣጫ የሚያገለግለው ገመድ ይሁን በማለት ለንጉሡ ትእዛዝ ሰጡት። ንጉሡም መወጣጫውን አፈረሱት። እንግዲህ ዳህምሞ ስላሉት ደብረ ዳሞ የዳሞ ተራራ እንደተባለ አባቶች ይናገራሉ። በሁለተኛ ደረጃ ተፈልጎ የሚገኘው የጻድቁ የአቡነ አረጋዊ ቤተ ክርስቲያን ነው። ይህን ሕንፃ ቤተ ክርስቲያን ያሳነጸው የጻድቁ ወራሽ አባ ማትያስ የተባለ ደቀ መዝሙራቸው ሲሆን አባታችንን በ99 ዓመታቸው ጥቅምት 14 ቀን እንደ ሄኖክና እንደ ነቢዩ ኤልያስ በመንፈስ ቅዱስ ሲነጠቁ ተመልክቶ ስለነበር ሕንፃ ቤተ ክርስቲያኑን ያሰራው በተሰወሩበት ቦታ ላይ ነው። በእነዚህ ሁለት መቅደሶች በአብይ ጾምና በጾመ ፍልሰታ ለማርያም የዘወትር ቅዳሴ ይካሄዳል። በተጨማሪም በዕለተ ቅድስት ድንግል ማርያም በየወሩ በ21፣ በዕለተ አቡነ አረጋዊ በየወሩ በ14፣ እንዲሁም በሰንበተ ክርስቲያን ቅዳሴ አይታጎልበትም። በዚህ ታላቅ ገዳም ከ80 የሚበልጡ ደናግል ወንዶች መነኮሳት ይኖራሉ። በገዳሙ አናት ላይ የሚገኙትን ከ200 በላይ የሚሆኑ የመነኮሳቱን የመኖሪያና ማብሰያ የድንጋይ ካጓዳዎች፣ ባለ አንድ ፎቅ ዕቃ ቤት፣ 150 የሚሆኑትን አለትማ የውሃ ምንጮችና ገንዳዎች፣ ከቅድስት ማርያም ቤተ መቅደስ ስር የሚመነጨውንና ብዙ ተአምራት የሚፈጽመውን ጠበል፣ የመቃብሩንና አጽመ ቅዱሳንን የሚሰበስቡበትን ስፍራ፣ መልክዓ ምድሩንና ዙሪያ ገባውን ተዛውረው ሲመለከቷቸው እጅግ የሚያምሩና መንፈሳዊ ተመስጦን የሚያክሉ ናቸው። ከተሳቱ ቅዱሳን ያንዱ የጻድቁ አቡነ አረጋዊ ገዳም ከመንፈሳዊ አገልግሎቱ ባሻገር ለቱሪዝም መስፋፋትና አገሪቱ በመልካም ገጽታ እንድትታወቅ ከማድረግ አንጻር ከፍተኛ አስተዋጽኦ አበርክቷል፣ እያበረከተም ነው። የጻድቁ የአቡነ አረጋዊ በረከትና ረድኤት ከሁላችን ጋር ይሁን። አስገራ